የነ ደብረጽዮን ገብረ ሚካኤል ክስ እንደተቋረጠ ተደርጎ የሚናፈሰው ወሬ ፍጹም ስህተት መሆኑ ተገለጸ። የተወሰኑ ግለሰቦች ክስ እንዲቋረጥ መደረጉ በኢትዮጵያ የሚስተዋሉ ችግሮችን ከስር መሰረታቸው ለመፍታት ያለመ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም የህወሓት የሽብር ቡድን የሀገር መከላከያ ሰራዊትን ለመበተን የሄደበትን ርቀት ለሰራዊቱ አባላት ስለተሰጠው የማዕረግ እድገትና ሽልማት እንዲሁም የተወሰኑ ግለሰቦች ክስ መቋረጡን በሚመለከት ማብራሪያ ሰጥተዋል። አሸባሪው ህወሓት የራሱን ሰዎች በማደራጀት የሀገር መከላከያ ሰራዊትን ለመበተን ያደረገውን ጥረት በማክሸፍ ህልሙ እንዳይሳካ መደረጉንም ገልጸዋል። በአጭር ጊዜ ውስጥ በተሰሩ ውጤታማ ስራዎች የመከላከያ ተቋሙ የውስጥ ባንዳዎችንና የውጭ ጠላቶችን መመከት በሚያስችል መልኩ በአስተማማኝ ቁመና ላይ እንዲገኝ ማድረግ መቻሉንም ጠቁመዋል። ኢትዮጵያ በጀመረችው የተቋማት ግንባታ ሪፎርም በወታደራዊ ፕሮፌሽናሊዝም ወይም በወታደራዊ ሙያ የአመራር ሳይንስና ጥበብ የሚመራ ህዝቧን የሚመስል የዘመነ መከላከያ እየገነባች የምትገኝ መሆኑንም የሚያመለክተን ነው። መንግስት ይህን አስደናቂ ጥረታቸውን ተገንዝቦ ከወታደራዊ ማዕረጎችና ኒሻን በተጨማሪ ለሀገራቸው ውድ ዋጋ ከፈሉና ጉልህ አበርክቶ ላሳዩ ጀግኖች ብቻ የሚሰጠውን የጥቁር አንበሳና የአድዋ የመጨረሻ ከፍተኛ ሜዳሊያ የሚባለውን እንዲሸለሙ አድርጓል። መንግስት እንዲህ አይነት ውሳኔ ላይ ደረሰው ጀግኖቹ የመከላከያ ሰራዊታችን ከሌሎች ኃይሎች ጋር ተቀናጅተው መኮንኖቹ፣ አመራሮቹ፣ አባላቱ በአጠቃላይ የኢትዮጵያን ሉዓላዊነት ሊታደጉ በመቻላቸው ህገ መንግስታዊ ስርዓቱ ተጠናክሮ እንዲቀጥል በማብቃታቸው እንደዚሁም ደግሞ ቀጣይ ሀገሪቷን የሚመጥን የመከላከያ ኃይል እንዲገነቡ ለማበረታታት ሲባል ነው። በታሪክ ለመጀመሪያ ጊዜ የተሰጠው ፊልድ ማርሻል ማዕረግን ማሰጣት ህጋዊ ስርዓቱን ተከትሎ የተሰጠ መሆኑን አብራርተዋል። በ2013 ዓ.ም የተሻሻለውን የሀገር መከላከያ ሰራዊት ማቋቋሚያ አዋጅ በጠቅላይ ሚኒስትሩ አቅራቢነት የኢትዮጵያን ህዝብ ታሪክና ጀግንነት የሚመጥን በአፍሪካና በዓለም አቀፍ ደረጃ የሚሰጡ ተጨማሪ ማዕረጎች እንደሚሰጡ ይደነግጋል ብለዋል። የፊልድ ማርሻሉ የህግ መሰረት የለውም የሚለው ይሄ ውሸት ነው። የሰዎች የ2011 የመከላከያ የማቋቋሚያ አዋጅን እሱን እየተመለከቱ ነው ይህን የሚናገሩት። በ2013 የተሻሻለው የመከላከያ አዋጅ ይህንን ይደነግጋል። በአፍሪካ በቀደም ተብሎ በተጠቀሱት ማዕረጎች በተጨማሪ ሌሎች በጠቅላይ ሚኒስትሩ አቅራቢነት በአፍሪካ በዓለምም ታዋቂ የሆኑ በተለይም ከኢትዮጵያ ሕዝብ ታሪክ ከኢትዮጵያ ሕዝብ ጀግንነት ሁኔታ ጋር የሚመጥን ሌሎች ተጨማሪ ማዕረጎችን ይሰጣል ተብሎ ተደንግጓል። ስለዚህ ከዚህ አንጻር የሚነዛው ነገር ውሸት ነው። ሕግና አሰራርን ተቋማዊ ስርዓቱን ጠብቆ የተከናወነ እንደሆነ መውሰድ ይገባል። የደብረ ጽዮን ክስ ተቋርጧል። በህግ እግድ የተደረገባቸው የሽብር ቡድኑ ንብረቶችንም ተላልፈው ሊሰጡ ነው በሚል የሚናፈሰው ወሬ ግን መሰረተ ቢስ መሆኑንም ተናግረዋል። በሶሻል ሚዲያ የሚመላለሱ ነገሮች አሉ። ለተለያዩ ሰዎች የተያዙ በህግ እግድ የተደረገ ንብረት ወዘተ ሊመለስ ነው ወዘተ የሚሉ ነገሮች፣ እነዚህ ጨዋታ ናቸው፣ ቀልድ ናቸው። መንግስት እንደዚህ አይነት ቅዠት የለውም። ስለዚህ ከዚህ አንጻር የሚነሱ ነገሮች ነገሩን ለማጋጋልና በኢትዮጵያ እየተረጋገጠ የመጣውን ህብረ ብሔራዊ አንድነት ይሄን ለማራራቅ በዚህ መካከል ውሃ ለመቸለስ የሚደረግ እንቅስቃሴ ነው። ስለዚህ ይህንን ሁላችንም በጋራ አጥብቀን መዋጋት የሚገባን እንጂ መንግስት በተለየ ሁኔታ ይህን የሚያደርግበት ምክንያት አይኖርም።